ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች። በዛሬ መሰናዷችን የጥቁር አዝሙድ ለውበታችን የሚሰጠውን አስደናቂ ጥቅም ይዘንላችሁ መጥተናል። አብራችሁን ቆዩ። ጥቁር አዝሙድ ቅመሙ ለአያሌ ምክንያት ይጠቀማል። ከነዚህም አንዱ የማጣፈጫው ጸባይ ነው። በጥንት ዳቦች ለማጣፈጥ ብዙ ይጠቀሙ ነበር። አሁን ግን በተለይ በመጠጥ ቆንዶ በርበሬ፣ ኮረሪማ፣ ዝንጅብል ጋር ተደባልቆ ይጠቀማል። ብርቱ መጠጦችን ዳረቄ ወይም ካቲካላ ይህን ይጨምራል። ጥቁር አዝሙድ በሞቆታማ አካባቢዎች የሚበቅል ተክል ሲሆን በጥንት የስልጣኔ ዘመን ግብጾች እንደ አለርጂ፣ የሰውነት መመረዝ፣ ድብርትና በርከት ያሉ የጤና ችግሮች ለማከም ሲጠቀሙበት እንደነበር ይነገራል። ከሞተ በቀር ሁሉም በሽታ የሚያድን ተክል እንደማለት የሚነገርለት ጥቁር አዝሙድ ከዳቦ ጋር ተቀላቅሎ መጋገር የሚመከር ሲሆን ይህም የሆድ ህመም፣ የሳምባ እንዲሁም ማስመለስ ለማስቆም ይረዳል ይባላል። የጥቁር አዝሙድ ዘይት ለጤና በጣም ጠቃሚ ከሚባሉት ውስጥ ይመደባል። ይህም እንደ ብሮንካይት፣ አስም እና ማይግሪን የራስ ህመም ለማከም እንደሚረዳ ይነገራል። እንዲሁም የጸጉር መነቃቀልን የሚከላከል ሲሆን ክብደት ለመጨመር ለሚፈልጉ ጠቀሜታው ይጎላ ነው። በተጨማሪ የስኳር ህመም ለማከም እና የደም ግፊት ለመቆጣጠር የሚረዳ ሲሆን ችግሩ ያለባቸው ሰዎች ቢያንስ ለተከታታይ 6 ወራት ያክል ቢመገቡት ምግብ ውስጥ የጥቁር አዝሙድ ዘይት ጨምረው እንዲመገቡ ይመከራል። የጥቁር አዝሙድ ዘይቱ በምግባቸው ውስጥ በመጨመርበት ጊዜ ምግቡን አብስለን ከጨረስን በኋላ መጨመር ይኖርብናል። ሌሎች በሽታዎች ለመከላከል ይረዳል ዘንድ በቀላሉ ለ3 ጊዜ አንድ ሻይ ማንኪያ በጥቁር አዝሙድ ዘይት መጠጣት ይመከራል። ለካንሰር በሽታ የክሮሻ ሳይንቲስቶች በጥቁር አዝሙድ ዘይት ውስጥ ስለሚገኘው 2 ፋይቶ ኬሚካል እንዴት ካንሰር እንደሚከላከሉ ጥናት አድርገው ነበር። በጥናታቸው መሰረት እነዚህ በጥቁር አዝሙድ ዘይት ውስጥ የሚገኙ 2 ኬሚካሎች ካንሰርን የሚያስከትሉ ቲዩመርሲዎችን በ52% መከላከል እንደሚችል ማረጋገጥ ችለዋል። በሁለቱም ኬሚካሎች መበልጸጉ ጥቁር አዝሙድ የተለየ ያደርገዋል። ይህም ካንሰር በተለያዩ መንገዶች ለመከላከልና ለማከም ይረዳል። ለጉበት ጤንነት፣ ጉበት ለሰውነታችን በጣም አስፈላጊ ከሆኑ አካሎቻችን አንዱ ነው። ወደ ሰውነታችን የገባው ማንኛውም መርዛማ ነገር በጉበት አማካኝነት ይረክሳል። ከጉበት የሚገኘው ሐሞት ስብ በመፍጨት እንዲሁም አምሮ እና ሰውነታችን ደስተኛና ጤናማ በማድረግ ቁልፍ የሆነ ሚና በመጫወት ይጠቀማል። በመድኃኒቶች የጎንዮሽ ጉዳት፣ በአልኮል መጠጦችና በተለያዩ በሽታዎች ጉበታችን ለተጎዳ ወይም ስራውን ለቀነሰባቸው ሰዎች የጥቁር አዝሙድ ዘይት ጉበት ለማገገም ለማዳን የሚደረገው ሂደት በሚገርም ሁኔታ ያቀላጥፋል። ለስኳር በሽታ በእንዲህ የሕክምና ቡድን ተጠንቶ ለህትመት የበቃው ጥናት እንደሚያሳየው የጥቁር አዝሙድ ዘይት የጣፊያ ቤቶችን ሴሎች በፍጥነት እንዲያገግሙ፣ በሴራም ውስጥም ቀንሶ የሚገኘውን የኢንሱሌት መጠንን እንዲጨምርና በሲሪም ውስጥ ጨምሮ የሚገኘውን የስኳር መጠን እንዲጨምር ያደርጋል። እንደሚታወቀው ኒግላታሲብ በተክሎች ላይ ከሚገኘው ጥቂት ንጥረ ነገሩ አንድ ሲሆን አይነት 1 እና 2 የስኳር ህመሞችን በመከላከል ይረዳል። የሰውነት ክብደትን ለመቀነስ ጸረ ውፍረት ባህሪዎች ያላቸው ተክሎች የትኞቹ እንደሆኑ ለመለየት የተደረገ አንድ ጥናት እንደሚያሳየው የጥቁር አዝሙድ ዘይት ውጤታማ ተፈጥሯዊ የውፍረት መከላከያ መሆኑን አረጋግጧል። የጥቁር አዝሙድ ዘይት በሚከተለው የሰውነት ክብደት ሊጨምሩ የሚችሉ ክንውኖችን በመክታት ወይም በማስተካከል ይረዳል። የምግብ ፍላጎትን፣ ግሉኮስ ወይም ስኳር አንጀት ውስጥ መመምጠጥ፣ የደም ስኳርን መጠን እንዲሁም ኮሌስትሮልን። ለጸጉር መሳሳት ከብዙዎች አንዱ ልዩ የሆነው የጥቁር አዝሙድ ጥቅም የጸጉር መሳሳት ወይም መመለጥን መከላከሉና በፍጥነት እንዲያገግም ማድረጉ ነው። ይህ እንዴት እንደሆነ ማንም ማወቅ ባይችልም ለመገመት ግን በጣም ቀላል ነው። ይህ ጥቁር አዝሙድ ከፍተኛ የሆነ የጸረ ኦክሳይዳንት እና የጸረ ባክቴሪያ ባህሪ ስላለው ነው። ለቆዳ ጤንነት ሚላኒን ቀለም ሲሆን ቆዳችን ጉዳት እንዳይደርስ በመከላከል ይጠቅመናል። ለአይናችን፣ ቆዳችንና ለእያንዳንዱ የራሳችን ቀለም እንዲኖረን በማድረግ ከፍተኛ የሆነ ሚናን የሚወጣው ኬሚካል ነው። ሚላኒን ጋር በተያያዘ የቆዳ በሽታዎች እንዲያገግም ይረዳናል። ኢንፌክሽን ይከላከላል። ዓለም አቀፍ ስርጭት አለው በሚቴሲሊን የማይሞተው ስታፋሎክሳውሮስ የሚባለው ባክቴሪያ የጥቁር አዝሙድ ዘይትን በመግደልና በማጥፋት ይጠቅመናል። ለቡግር
ጥቁር አዝሙድ አድቅቆ መፍጨት፣ የሰሊጥ ዘይትና አንድ ማንኪያ የስንዴ ዱቄት ጨምሮ በአንድነት መለወስ፣ ማታ ማታ ተቀብቶ ማደርና ጧት ለብ ባለ ውሃና በሳሙና መታጠብ ይኖራል። ለስብራት አፋጣኝ ጥገና የምስርና የሽንኩርት ሾርባ፣ ቅቅል እንቁላል፣ አንድ ትልቅ ማንኪያ የደቀቀ ጥቁር አዝሙድ በአንድ ቀላቅሎ ቢያንስ አንድ ቀን ወስዶ በቀጣዩ ቀን አርፎ እንደገና በሁለተኛው ቀን መውሰድ። ስብራት የዘመናዊ ህክምና በጀሶ ከታሰረ በኋላ ከአቅራቢያ ያለው አካል በጥቁር አዝሙድ ዘይት ማሸት፣ እስሩን ከተፈታ በኋላ ደግሞ ለብ ባለ ውሃ የጥቁር አዝሙድ ዘይት በየቀኑ ማሸት። ለደም ብዛት ትኩስ መጠጥ ባሰኘው መጠን ጥቂት የጥቁር አዝሙድ ዘይት ጠብታዎችን ጨምሮ መጠጣት። በተጨማሪም ገላው ጥቁር አዝሙድ በመቀባት ቢያንስ በየሳምንት አንድ ጊዜ የፀሐይ ሙቀት ቢወስድም ምንኛ ጥሩ ነበር። ለኩላሊት ኢንፌክሽን የጥቁር አዝሙድ ዱቄት በወይራ ዘይት ለብሶ ህመም በሚሰማው ቦታ ላይ መለጠፍ። በተጨማሪም አንድ ማንኪያ የጥቁር አዝሙድ በየቀኑ በባዶ ሆድ ለአንድ ሳምንት ጥሬውን መቀም። ከዚያም በኋላ ኢንፌክሽኑ ይወገዳል። ለሐሞት ከረጢት አንድ ማንኪያ የጥቁር አዝሙድ፣ ሩብ ማንኪያ የተፈጨ ሬት፣ አንድ ኩባያ ማር ጋር በመለወስ ጧት ማታ መብላት ይኖርበታል። ፊቶ ቅላት እስኪያሳይና ችግሩ እስኪወገድ ድረስ ይህንኑ መፈጸም። በየቀኑ በባዶ አንድ ሲኒ የወይራ ዘይት መጠጣት አይርሱ። ለልብና ለደም ዝውውር ችግር የልብ ህመምተኞች ሰዎች በማናቸው ወቅት እንደ ምግብ፣ እንደ መጠጥ፣ እንደ አስፈላጊነቱ መውሰድ ይኖርበታል። ለትውከት ጥቁር አዝሙድ ከቀረፋት ጋር በመደባለቅ በደንብ ማፍላት፣ ማጣፈጫዎቹን ሳይጨምሩ በቀን 3 ጊዜ መጠጣት፣ ሁለተኛ ዙርም መጠጣት ያስፈልጋል። ለቃርና ለመሳሰሉት የተወሰኑ የጥቁር አዝሙድ ቅባቶች ጠብታዎች በአንድ ኩባያ ትኩስ ወተት ውስጥ ጨምሮ በማር አጣፍቶ መጠጣት የቃር ስሜቱ እንዲገታ ያደርጋል። ለአይን በሽታ በጥቁር አዝሙድ ዘይት በአይንና በጆሮ መካከል ያለው የሰውነት አካል መኝታ በፊት ማሸት፣ በማንኛውም ትኩስ መጠጥ ውስጥ አልያ የስራ ሰዓት ጭማቂ እንደ ካሮት የመሳሰሉ ውስጥ ጥቂት ጠብታዎችን ጨምሮ መጠጣት ይቻላል። የምግብ ፍላጎትን ለማሳደግ ከምግብ በፊት ጥቂት ደቂቃዎች ቀደም ብሎ አንድ ማንኪያ ጥቁር አዝሙድ ቅመሙን በጥርሶቹ ማድቀቅ፣ ከዚያም ጥቂት ቆምጣጤ ጠብታዎች የተቀላቀለበት አንድ ሲኒ ቀዝቃዛ ውሃ ያወርዱ። ለቅማልና ለቅጫም ጥቁር አዝሙድ አድቅቆ መፍጨት፣ በቆምጣጤ ለውሶ ለመታሻ በሚያገለግል መልኩ ማዘጋጀትና ጠጉርን ተላጭቶ መቀባት አሊያም ቆዳው ድረስ ዘልቆ እንዲገባ ማድረግና ለሩብ ሰዓት ለፀሐይ ማጋለጥ፣ ከአምስት ሰዓት በኋላ መታጠብ፣ ለአንድ ሳምንት ያህል ይህንን ደጋግሞ መፈጸም። ለጥርስ፣ ለቶንሲልና ለጉሮሮ ህመም የጥቁር አዝሙድ አፍልቶ መጉመጥመጥና ለጉሮሮ ችግር እጅግ ጠቃሚ ነው። እንደ ማንኪያ አንድ ማንኪያ አዘጋጅቶ ለብ ባለ ውሃ ውስጥ ጨምሮ መጠጣትና በዘይቱም የጉሮሮ ውጫዊ አካልን መቀባት፣ ውስጥም ደጋግሞ መንጋጋን መቀባት። አስምን ለማከም የሚረዳን የጥቁር አዝሙድ ሽሮፕ በቤት ውስጥ ለመስራት ደግሞ አንድ ሻይ ማንኪያ ጥቁር አዝሙድ በደንብ እንዲደርቅ አድርጎ መውቀጥ፣ ሁለት ፍሬ ነጭ ሽንኩርት የተፈጨ፣ ሁለት ሻይ ማንኪያ ማር አንድ ላይ በመደባለቅ ውህደቱን ሁሌም ጠዋት ከእንቅልፋችን እንደነቃን ከምግብ በፊት መጠጣት ይኖርብናል። አብረውን ስለነበሩ ከልብ እናመሰግናለን።